ሰላም ሰላም ብያለሁ ውዶቼ በያላችሁበት ሰላማችሁ ይብዛ። ለመላው የክርስትና እምነት ተከታዮች በሙሉ እንኳንም በሰላም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ስቅለት በዓል አደረሳችሁ አደረሰን። በዓሉን የሰላም የጤና የፍቅር እንዲሁም ይህንን በሽታ አሸንፈን ድል የምንመታበት ያድርግልን። እንኳንም በሰላም ተመልሳችሁ መጣችሁ። አዲስም ከሆናችሁ እንኳንም ወደ ዜድ ኪችን መጣችሁ ላለውኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። በጥያቄያችሁ መሰረት የጠየቃችሁትን ይዤ መጥቻለሁኝ። ይሄ ቪዲዮ የሚያሳየን በአንድ ንጥረ ነገር ብቻ ቤት ውስጥ እንዴት ቆንጆ አይቤ ሰርተን መመገብ እንደምንችል ነው። ይሄንን አይብ ለመስራት ዛሬ የመረጥኩት ዮጉርት ክሬሚ ግሪክ ስታይል ናቹራል ዮጉርት ነው። አይዟችሁ ሲበዛ እንዳደነግጡ፣ እኔ ለሌላ ነገር ስለምፈልገው ነው። በዛውም ላሳያችሁ ብዬ ነው። አንዱን መስራት ትችላላችሁ፣ በቂ ነው። እዚህ ጋር ባዶ ድስት አለኝ። እሳቴን በጣም በትንሹ ነው የምከፍተው። የምታዩት ዮጉርቱን ወደ ባዶ ድስት እየገለበጥኩ ነው። እሳት የለኩሻለሁ ብያችኋለሁ። ቀስ አርገን ከገለበጥን በኋላ ቀስ አርገን በራሱ እንዲፈላ እናደርገዋለን። በጣም ከተንተከተከ ይበተንብናል። ስለዚህ ቀስ እያለ ሲንተከተክ ግን ራሱ እየቋጠረ ስለሚሄድ ቀስ እያለን ብንሰራው የተመረጠ ይሆናል ብዬ አስባለሁ። ይሄ የኔ ሀሳብ ነው። የተለያየ አይነት የአይብ አሰራር ይኖራል። ሁሉም እንደ ሙያው ነው ብዬ ነው የማስበው። የተለየ ሀሳብ ካለ እቀበላለሁኝ። ኮሜንት ላይ አስቀምጡልኝ። ይሄው አሁን ቪዲዮ ላይ እንደሚታየው ቀስ እያለ እየተንተከተከ ነው ያለው። ሙሉ ለሙሉ እስከሚያያዝና ተንተክትኮ ይሄ ዮጉርት ፓርቱ እስከሚጠፋ ድረስ እንደዚሁ እናንተከትከዋለን ማለት ነው እሳት ላይ አሁን ኦልሞስት ግማሹ በስሎልናል። መሀል ያለው ፓርት ግን ስቲል ዮጉርት ስለሆነ በጣም ቀስ ብዬ በማንኪያ እገፋዋለሁ ወደ ውስጥ እንዲገባ ማለት ነው። ምክንያቱም ካማሰልኩት ይበጠበጥና ይበላሽብናል።
አሁን ምንድነው የምናረገው? እኔ ትልቅ ቦል አለኝ ሰሃን እና አነስተኛ ሰሃን ወንፊት ማጥለያ አለኝ። ትንሹን ሰሃን ትልቁ ሰሃን ላይ በእንደዚህ ደፍቼ አስቀምጠዋለሁ። ምክንያቱም ስናጠላው ውሃው ወደታች እንዲወርድልን ማለት ነው። ከፈለጋችሁ በጨርቅ መጠቀም ትችላላችሁ። አሁን ቀስ እያልኩኝ አይቤውን ወደ ማጥለያው እገለብጣለሁኝ። በእንደዚህ መልኩ እንገለብጠዋለን። ሁሉንም ሰፋ ያለ ማጥለያ ቢሆን ይመረጣል። ይሄው እንደምታዩት ውሃው እየወጣ ነው። ቢያንስ አንድ 20 ደቂቃ ወይ 30 ደቂቃ እንደዚህ እንተዋለን። ግን በመሀከል ውሃውን መድፋት እንችላለን። ይሄው የመጨረሻው ውጤቱ በእንደዚህ በሚያምር መልኩ ወጥቶልኛል። በጣም አይቆመጥጥምም አይጣፍጥምም፣ መካከለኛ ነው። ግን እናንተ ቆምጣጣ የምትፈልጉ ከሆነ ቬኔገር ወይ ደግሞ ትንሽ ሎሚ በመጨመር ማዘጋጀት ትችላላችሁ። የዛሬ ቪዲዮዬ ይሄንን ይመስል ነበረ። አይ ሆፕ እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ከወደዳችሁት እንደተለመደው ፕሊዝ ላይክ፣ ኮመንት፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ነገ በሌላ ቪዲዮ እስከምንገናኝ መልካም ሁሉ ተመኘውኝ። ባባይ